ሰላም በዛሬው የግስቴክ ፕሮግራማችን ማንኛውም ዩቲዩበር የዩቲዩብ ቻናሉን በስልኩ ለመቆጣጠር በዋናነት ስለሚጠቀመው YTstudio አፕሊኬሽን ወይም ስለ YouTube Studio አፕሊኬሽን አጠቃቀምና በዚህ አፕሊኬሽን ላይ የምናገኛቸውን ለቻናላችን እድገት እጅግ ወሳኝ የሆኑ ነገሮችን እናያለን። አብራችሁን ቆዩ። ሰላም፣ ይህ ግስቴክ ነው። በመጀመሪያ የYTstudio አፕሊኬሽን ለአንድሮይድ ስልክ ተጠቃሚዎች ከፕሌይ ስቶር ላይ ታወርዳላችሁ። በዛ ቀጥታ ስትከፍቱት እንደዚህ አይነት ፔጅ ይኖረዋል ማለት ነው። እንግዲህ እዚህ ጋር እንደምታዩት ዳሽቦርድ ሴክሽን ውስጥ ነው ያለነው። ከዛ ቪዲዮ፣ ፕሌሊስትስ፣ ኮሜንትስ እና አናሊቲክስ የሚል አለ። እነሱን አንድ ባንድ እናያለን እየገባ ማለት ነው። እዚህ ጋር ዳሽቦርድ የሚባለው ነገር ደግሞ ቻናላችን ላይ በቅርብ ጊዜ የተፈጠሩትን ዋና ነገሮች ያመጣልናል። እዚህ ጋር ቻናሉን ከከፈትኩት ገና 16 ቀን ስለሆነ ነው እንጂ በዋናነት የሚያስቀምጥልን የአንድ ወሩን ወይም የ28 ቀኑን ነው። እዚህ ጋር የሚያስቀምጥልን በ28 ቀን ውስጥ ቻናላችን ምን ያህል ደቂቃ እንደታየ፣ ምን ያህል ቪው እንዳገኘ እና ጭማቂ ሰብስክራይበር የገባውንም ሳይሆን የገባውንም የወጣውንም ደምሮ በአጠቃላይ በዚህ ወር ውስጥ ያገኘነውን ሰብስክራይበር ብዛት ያመጣልናል ማለት ነው። ከፈለግን ዝርዝሩን ደግሞ ቪው ሞር ማለት እንችላለን። በመቀጠል ደግሞ አፕሎድ ያደረግናቸውን ቪዲዮዎች በቅርብ ጊዜ የተለቀቁትን ቪዲዮዎች ያመጣልናል። እዚህ ጋር ያለውን ቪው ሞር በማለት ቪዲዮቻችንን በአጠቃላይ ማየት እንችላለን ማለት ነው። ቀጣይ ደግሞ ኮሜንታችንን ያመጣልናል። እዚህ ጋር በትንሹ ነው የሚያመጣልን። ስለዚህ ዳሽቦርድ ላይ ቀንጨብ ያሉ ነገሮችን እናገኛለን። መጨረሻ ላይ ደግሞ ናውን ዩቲዩብ ኢሹስ የሚል ያመጣልናል። እሱ ደግሞ ዩቲዩብ አዲስ ያወጣው ህግ ካለ ወይም አዲስ የተፈጠረ ነገር ካለ ለቻናላችን የሚጠቅመንም ነገር ካለ እዚህ ጋር እንደ ዜና ነገር ልትሉ ትችላላችሁ። እዚህ ጋር ያመጣልናል ማለት ነው። አሁን ቀጣይ ደግሞ እዚህ ጋር ቪዲዮ ኤዲት ማድረግ ብንፈልግ፣ ለምሳሌ ተምኔል መቀየር ብንፈልግ፣ ስም መቀየር ብንፈልግ አንዱን የፈለግነውን ቪዲዮ እንነካዋለን። እዚህ ጋር እንደምታዩት የስራስ ምልክት አለች። ኤዲት ማድረግ ከፈለገን እሷን እንነካታለን ማለት ነው። እዚህ ጋር ተምኔላችንን እንቀይራለን። ተምኔላችንን ለመቀየር እዚህ ጋር ፎቶ ላይ የምታገኙትን በስተግራ በኩል የስራሷ ምልክት አሁንም እንነካታለን። እዛ ቼንጅ እንለዋለን ማለት ነው። እዚህ ጋር ቼንጅ የሚለውን እንነካዋለን እንችላለን ማለት ነው። ቀጣይ ደግሞ ታይትል የሚል አለ። እዚህ ጋር ርዕሱን እንመርጣለን ማለት ነው። እዚህ ጋር ቪዲዮ ነው ለጊዜው ያልኩት። እናንተ በደንብ ከቪዲዮአችሁ ጋር የሚስማማ ሰው ይስባል ብላችሁ የምታስቡትን ርዕስ እዚህ ጋር ማስገባት ትችላላችሁ ማለት ነው። ቀጣይ ደግሞ ከስሩ ዲስክሪፕሽን የሚል አለ። እዚህ ጋር ደግሞ ስለ ቻናላችን ስለ ቪዲዮአችን ባጭሩ ገለጻ የምናደርግበት ቦታ ነው። ማንኛውም ሰው ቪዲዮአችንን ሳያይ እዚህ ቪዲዮ ውስጥ ምን እንዳለ ባጭሩ መረዳት የሚችልበት ቦታ ነው። ወይም ደግሞ ቪዲዮንም ካየ በኋላ ሊንክም ካለ የምታስቀምጡበት ቦታ ነው ዲስክሪፕሽን የምንለው። በማንኛውም ጊዜ መቀየር ትችላላችሁ ቪዲዮ አፕሎድ ከተደረገም በኋላ ማለት ነው። እዚህ ጋር በመቀጠል ደግሞ ቪዲዮአችንን ፐብሊክ ማድረግ እንችላለን። ካስፈልገም ደግሞ ፕራይቬት ማድረግ እንችላለን ማለት ነው። እዚህ ጋር ለምሳሌ ለጊዜው ፐብሊክ ላይ ነው ያለው። ቀጣይ ደግሞ አንሊስትድ የሚል ምርጫ አለ። እሱን በምናደርግበት ጊዜ ደግሞ ሊንኩን እኛ ራሳችን ኮፒ አድርገን የላክንለት ሰው ካልሆነ ማንም ማየት አይችልም ማለት ነው ይሄን ቪዲዮ። ቀጣይ ደግሞ ፕራይቬት የሚል አለ። ፕራይቬት ከሆነ ደግሞ ማንም ማየት አይችልም፣ እኛ የመረጥነው ሰው ካልሆነ በስተቀር ሰው መርጠን ነው ማሳየት የምንችለው። ቀጣይ ደግሞ ስኬጁልድ የሚል አማራጭ አለ መጨረሻ ላይ። ይሄኛውን አማራጭ የምንጠቀመው ደግሞ ቪዲዮቻችንን አፕሎድ ካደረግን በኋላ ፐብሊክ የሚሆንበትን ሰዓት ፈረቃ ማስያዝ ማለት ነው። አሁን ለምሳሌ እኛ ቪዲዮአችንን ዛሬ ከፖስት ነው፣ ነገር ግን ነገ ፐብሊክ እንዲሆን ከፈለግን ወይም እስከ ነገ ድረስ ማንም ሰው እንዳያየው ከፈለግን እዚህ ጋር ገብተን ስኬጁልድ የሚለውን ነክተን ሰዓት እንመርጣለን ማለት ነው። ቀንና ሰዓት እንመርጣለን። እዛውን 12 ሰዓት ከፈለግን 12 ሰዓት ላይ አድርገን ኦኬ እንለዋለን ማለት ነው። እንግዲህ አሁን እንደምታዩት ስኬጁልድ እና ከስር ዲሴምበር 26 ይላል። ስለዚህ አሁን ይሄ ቪዲዮ ለሰው የሚደርሰው ነገ ነው ማለት ነው፣ ዛሬ እንኳን አፕሎድ ባደረገው። ቀጣይ ደግሞ ሰሌክት ኦዲየንስ የሚለውን በመንካት ቪዲዮቻችንን ለህፃናት እንደሚሆኑና እንደማይሆኑ መወሰን እንችላለን። ለህፃናት ማይሆኑ ከሆነ እዚህ ጋር ያለችዋን ቀስት እንነካትና ትንሿን የስ ስትሪክት ማይ ቪዲዮ እንለዋለን ማለት ነው። ከዛ ከ18 ዓመት በታች በሆነ እድሜ በተከፈተ የጂሜል አካውንት የኛን ቪዲዮ ማየት አይችሉም ማለት ነው ህፃናት ዩቲዩብ ላይ ገብተው። ከፈለግን ደግሞ ፕሌሊስታችን ውስጥ አድ ማድረግ እንችላለን። ካስፈለግም አዲስ መክፈት እንችላለን። ሌላው ደግሞ ታግ መጨመር ነው ለቪዲዮቻችን። ይሄ ደግሞ ብዙ ሰርች በሚደረግበት ሰዓት ሰው ቶሎ እንዲያገኘው ይረዳናል ማለት ነው።
አስቂኝ ነገር ከሆነ ፈኒ እንለዋለን። ከፈለግን ጆክ እንደዚህ እያለን መቀጠል እንችላለን ማለት ነው። ታጋችንን ሁሉን ነገር ኤዲት አድርገን ከጨረስን በኋላ ከላይ ሴቭ የምትላለች እሷን እንነካታለን። ስለዚህ በዚህ መንገድ ቤዚክ ኢንፎርሜሽናችንን ኤዲት ማድረግ እንችላለን ማለት ነው። ቀጣይ ደግሞ እዚህ ጋር አናሊቲክስ የሚል አለ። እዚህኛው አማራጭ ላይ ደግሞ ቪዲዮቻችን በ28 ቀን ውስጥ ምን ያህል የእይታ ሰዓት እንዳገኙና ቪው እንዳገኙ ማየት እንችላለን። ካስፈለገ ቪው ሞር የሚለውን በመንካት ስለዚህ አፕሎድ ስላደረግነው ቪዲዮ ሙሉ መረጃ ማግኘት እንችላለን። አሁን ደግሞ ከዳሽቦርድ ሴክሽን ውስጥ እንውጣና ቪዲዮስ የሚል ውስጥ እንግባ። እዚህ ውስጥ የለቀቅናቸውን ቪዲዮዎች በአጠቃላይ የምናገኝበት ቦታ ነው። ላይቭ የገባነውም ካለ እዚህ ጋር ማግኘት እንችላለን። ከፈለግን ቪዚቢሊቲ የሚለውን በመንካት መርጦ እንዲያስቀምጥን ማድረግ እንችላለን። ፐብሊክ ወይም ፕራይቬት ወይም ደግሞ ስኬጁልድ የሆኑ ቪዲዮቻችንን መርጦ እንዲያስቀምጥልን እናደርገዋለን ማለት ነው። ቀጣይ ደግሞ ፕሌሊስትስ የሚል ኦፕሽን አለ። እዚህ ጋር ደግሞ ያሉንን ፕሌሊስቶች ያሳዩናል። እዚህ ጋር ግን ለጊዜው ቻናሉን ለእናንተ ለማሳየት ብቻ ስለከፈትኩት ምንም ፕሌሊስት የለንም ማለት ነው። ቀጣይ ደግሞ ኮሜንትስ የሚል አለ። እዚህ ጋር ደግሞ ቻናላችን ላይ የተሰጡትን ኮሜንቶች በአጠቃላይ እዚህ ጋር ማግኘት እንችላለን። ስለዚህ ወደ ስር ስክሮል እያደረገን ማየት እንችላለን። ለጊዜው ምንም ኮሜንት ስለሌለው ነው ቻናሉ። ቀጣይ ደግሞ አናሊቲክስ የሚል አማራጭ አለ። እዚህ ጋር ደግሞ ስለ ቻናላችን አብዛኛውን መረጃ የምናገኝበት ቦታ ነው። እዚህ ጋር ለምሳሌ ሪል ታይም ቪውስ የሚል አለ። ሪል ታይም ቪውስ የሚለው እዚህ ጋር በ48 አወር ነው የተቀመጠው። በ48 አወር ውስጥ ያገኘናቸውን ቪዎች ያሳየናል። ይሄ ነገር አፕዴት ነው ላይቭ የሚያደርገው ማለትም አሁን እዚህ ጋር እየሰራው እንኳን አንድ ሰው ቪው ቢጨምር 9 ይሆናል ማለት ነው። ከፈለግን በመንካት ሪል ታይም ቪውስ የሚለውን በመንካት 48 አወር የሚለውን ወደ 60 ሚኒት መቀየር እንችላለን። ካስፈለገ ደግሞ ላይፍ ታይም ማድረግ እንችላለን። እስከዛሬ ቻናሉ ከተከፈተ ጀምሮ ምን ያህል ቪው እንዳገኘ ለማወቅ ከፈለግን ማለት ነው። ሌላው ደግሞ የእያንዳንዱ ቪዲዮችንን ሪል ታይም ቪው ያሳየናል። ቀጣይ ደግሞ እዚህ ጋር የቪዲዮ 1 አለ፣ ቪዲዮ 2 አለ። ሁለቱም አራት ቪው አላቸው ማለት ነው። እዚህ ጋር ቀጣይ ደግሞ ዋች ታይም በደቂቃ ያሳየናል። ምን ያህል ደቂቃ ቪዲዮቻችን እንደታዩ ነው። እዚህ ጋር 1 ደቂቃም ስላልሞላ የታየው 0 ነው የሚለው ለጊዜው። ከፈለግንም የኛውን ጊዜውን መቀየር እንችላለን። ላስት 28 ዴይስ ነው የሚለው ወይም 4 ሳምንት ነው። ከፈለግን እኛ 48 አወር ማድረግ እንችላለን ማለት ነው። ቀጣይ ቪው አለ። ቪውንም በዚህ መንገድ ቀኑን እየቀያየርን ማየት እንችላለን የቻናላችንን። ቀጣይ ደግሞ አቬሬጅ ቪው ዱሬሽን የሚል አለ። እሱ ደግሞ ምን ያህል ደቂቃ በአቬሬጅ ቪዲዮቻችን እንደታዩ ነው። ለምሳሌ አፕሎድ ያደረግነው የ10 ደቂቃ ቪዲዮ ከሆነ ሁሉም ሰው 5 ደቂቃ ላይ የሚያቋርጥ ከሆነ አቬሬጁ 5 ደቂቃ ይሆናል ማለት ነው። ቪዲዮቻችን የታዩበት የደቂቃ መጠን ማለት ነው። አቬሬጁ ነው እዚህ ጋር የምናገኘው፣ ትክክለኛ ያየውን ሳይሆን ሁሉም ሰው ያየውን ደምሮ ያው ጭማቂው ነው እዚህ ጋር የሚያስቀምጥልን ማለት ነው። በ28 ቀን ውስጥ ነው። ይሄንንም ቀኑን መቀየር እንችላለን። ሰብስክራይበርም ያገኘነው ማወቅ እንችላለን። ላይክ እና ዲስላይክ ምን ያህል እንዳገኘን ማወቅ እንችላለን። ቀጣይ ደግሞ ቶፕ ቪዲዮስ የሚል አለ። እዚህ ጋር ቶፕ ቪዲዮስ ማለት በዋናነት የታዩ ቪዲዮቻችን ወይም ብዙ ሰዓት ያገኘንባቸው ቪዲዮዎች እዚህ ጋር ነው የሚቀመጡት በ28 ቀን ውስጥ ማለት ነው። ቀጣይ ደግሞ ዲስከቨሪ የሚል ሴክሽን አለ። እዚህ ጋር የመጀመሪያው አማራጭ ኢምፕሬሽንስ ይላል። ኢምፕሬሽንስ ማለት ቪዲዮቻችንን ዩቲዩብ ምን ያህል ለሰው ሪኮማንድ እንዳደረገ ወይም እንደገፋፋ በቁጥር የሚያስቀምጥልን ቦታ ነው። ምን ያህል ጊዜ እንደገፋፋላቸው ማለት ነው። ከስሩ ደግሞ ዩቲዩብ ሪኮማንድ ያደረጋቸውን ቪዲዮ ምን ያህሎቹ አይተውታል የሚለውን ሪኮማንድ ካደረጋቸው ጋር በማነጻጸር በፐርሰንት ያስቀምጥልናል ማለት ነው። ቀጣይ ደግሞ ትራፊክ ሶርስ ታይፕስ የሚል አለ። እዚህ ጋር ደግሞ ቻናላችን በብዛት ተመልካች ከየት እንዳገኘ የምናውቅበት ቦታ ነው። ከኤክስተርናልም ከሆነ ለምሳሌ ከተለያዩ ሶሻል ሚዲያዎች ሊሆን ይችላል፣ ወይም ደግሞ ሰርች በማድረግ ያዩት ከሆነ ወይም ደግሞ ሰብስክራይብ ያደረጉት በኖቲፊኬሽን ደርሷቸው ያዩት ከሆነ እዚህ ጋር ማወቅ እንችላለን ማለት ነው። ቀጣይ ደግሞ ቶፕ ኤክስተርናል ሶርስስ የሚል አለ። ከትራፊክ ሶርሳችን ውስጥ ምን ያህል ኤክስተርናል እንዳገኘን ወይም ከዩቲዩብ ውጪ ለምሳሌ በቴሌግራም በቲክቶክ ላይ እና በፌስቡክ ላይ ቪዲዮቻችንን አግኝቶ ምን ያህል ሰው እንዳየው እዚህ ጋር በፐርሰንት ነው ዝርዝር የሚያስቀምጥልን ማለት ነው። ቀጣይ ደግሞ ቶፕ ዩቲዩብ ሰርች ተርምስ የሚል አማራጭ አለ። እዚህ ጋር ደግሞ አፕሎድ ያደረግናቸውን ቪዲዮዎች ምን ተብለው ሰርች ተደርገው እንደሚገኙ በዋናነት የሚያመጣልን ቦታ ነው። ለምሳሌ የሚያስቅ ነገር ከለቀቅን ኮሜዲ ሊሆን ይችላል ተብሎ ሰርች የሚደረገው፣ ፈኒ ሊሆን ይችላል። ስለዚህ እዚህ ጋር ምን ተብሎ ሰርች እንደሚደረግ ካወቅን በኋላ ታጋችን ላይ መጨመር እንችላለን ማለት ነው፣ እዚህ ጋር የሚጠቅመን ነገር ከሆነ። ቀጣዩ ደግሞ ኦዲየንስ የሚለው ሴክሽን ነው።
እዚህ ጋር ስለ ተመልካቾቻችን መረጃ እናገኛለን። ለምሳሌ የመጀመሪያው ጾታ ነው። ምን ያህል ወንድና ምን ያህል ሴት ተመልካች እንዳለን ማወቅ እንችላለን። ቀጣይ እድሜ አለ ከ18 ዓመት በታች ከ18 እስከ 25 እና እንደዚህ እያለ በእድሜ እየከፋፈለ ምን ያህል በእነዚህ እድሜ መካከል ተመልካች እንዳለን ማወቅ እንችላለን። ቀጣይ ደግሞ ቶፕ ጂኦግራፊስ የሚል አለ። ከየት ሀገር ብዙ ተመልካች እንዳገኘን እዚህ ጋር ማወቅ እንችላለን። ሰብታይትልም ካለን ስለ ሰብታይትላችን እዚህ ጋር መረጃ ማግኘት እንችላለን። ቀጣዩ ደግሞ ኢንተራክቲቭ ኮንቴንት ነው። እዚህ ጋር ደግሞ ኢንድ ስክሪን ላይ ወይም መጨረሻ ላይ ቪዲዮ ካለቀ በኋላ የሚመጡትን ካርዶች ምን ያህል ሰው አይቶ እንደተመለከታቸው ወይም እንደነካቸው የምናውቅበት ቦታ ነው። ቀጥሎ ፕሌሊስትስ የሚል አማራጭ አለ። እዚህ ጋርም ስለ ፕሌሊስታችን መረጃ እናገኛለን። የትኛው ፕሌሊስት ብዙ ሰዓት እንደታየ ማወቅ እንችላለን ማለት ነው እዚህ ጋር። ሌላው ደግሞ ከላይ ከፕሮፋይላችን ጎን የተለያዩ ኖቲፊኬሽኖችን የምናገኝባት ሴክሽን አለች። እሷን በመንካት የተለያዩ ኮሜንቶችን ማንበብ እንችላለን። የተለያዩ ኖቲፊኬሽኖችን እናገኛለን ማለት ነው ከቻናላችን ጋር የተያያዙትን። ለጊዜው እዚህ ጋር ምንም ኖቲፊኬሽን ስለሌለ ዜሮ ነው የሚሆነው ማለት ነው። ስለዚህ በዚህ መንገድ ቻናላችንን መቆጣጠርና ለቻናላችን ምን እንደሚያስፈልገው እየወሰንን በጊዜ ሂደት ቻናላችንን ማሳደግ እንችላለን ማለት ነው። ሌላው የዩቲዩብ ቻናል እዚሁ ሀገር ውስጥ ሆናችሁ ከፍታችሁ እንዴት ክፍያ ማስጀመር እንደሚቻል ማወቅ ከፈለጋችሁ ከዚህ በፊት የሰራ ነው ቪዲዮ አለ። ሊንኩ ዲስክሪፕሽን ላይ ታገኙታላችሁ። እሱን በመንካት መመልከት ይቻላል። በተጨማሪም ዩቲዩብ በዚህ ዓመት ስለወጣቸው አዳዲስ ህጎች የሚያሳይ ቪዲዮ ሊንክ ከስር ዲስክሪፕሽን ላይ አለ። እሱንም ተመልከቱት፣ በጣም ይጠቅማቸዋል። ምክንያቱም ህጉ ትንሽ ጠበቅ ብሏል፣ እንደ በፊቱ አይደለም። በአንዳንድ ስህተቶች ምክንያት ቻናላችሁ ሊዘጋም ይችላል ማለት ነው። ስለዚህ እነዚህን ህጎች ጠንቀቃችሁ ማወቅ ይኖርባችኋል። የዛሬው ፕሮግራማችን በዚህ ተጠናቋል። ለቻናላችን አዲስ ከሆናችሁ ሰብስክራይብ የሚለውን በመንካት የደውሏን ምልክት ነክታችሁ በየጊዜው የሚለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ላይክ ስጡት። በተጨማሪም ሀሳብ ወይም ጥያቄ ካላችሁ ኮሜንት ላይ ጻፉልን። መልካም ጊዜ